ይስጥልኝ አድማጮች እንደምን አመሻችሁ። በቅድሚያ ማርስተ ዜናዎቹን አሰማለሁ። የትግራይ ክልል ባለስልጣኖች ከኢትዮጵያ ፌደራል መንግስት ጋር በገቡት ውዝግብ ምክንያት ዳግም ውጊያ ለመጀመር ወጣቶችን ለውትድርና እያስገደዱ መሆኑ ተገለጸ። በደቡብ ክልል ከአርባ ምንጭ ወደ ኮንሶና ጅንካ በሚወስደው አውራ ጎዳና ላይ በተፈጠረው የጸጥታ ችግር ምክንያት ወደ የከተሞቹና ወደ መሀል ሀገር መጓዝ እንዳይችሉ አሽከርካሪዎችና መንገደኞች አማረሩ። አዲስ ተመራጩ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ በሙስናና በእርስ በርስ ሽኩቻ የተዳከመችውን ሶማሊያ ለመምራት ቃለ መሐላ ፈጽመዋል። ኢትዮጵያን ጨምሮ ሀገራት የእንኳን ደስ አለዎ መልእክት አስተላልፈዋል። ዜናው በዝርዝር። የትግራይ ክልል ባለስልጣኖች ከኢትዮጵያ ፌደራል መንግስት ጋር በገቡት ውዝግብ ምክንያት ዳግም ውጊያ ለመጀመር ወጣቶችን ለውትድርና ያስገደዱ መሆኑ ተዘገበ። ሮይተርስ የታሰሩ የትግራይ ወጣቶችና ዘመዶቻቸውን ቃል ጠቅሶ ዛሬ እንደዘገበው ውጊያን ለመቀላቀል ዝግጁ ካልሆንን ዘመድና ቤተሰቦቻችን ይታሰራሉ፣ ማስፈራሪያ ይደርስብናል ሲሉ ተናግረዋል። ህዝባዊ ወያነ ሓርነት ትግራይ ህወሓት ለዳግም ጦርነት የተነሳው መንግስት በክልሉ የሚኖር 6 ሚሊዮን ህዝብ ላይ የሰነዘረውን እገዳ ለመከላከል ነው ማለቱ ተዘግቧል። የኢትዮጵያ መንግስት በበኩሉ ህዝባዊ ወያነ ሓርነት ትግራይ ያጣውን ስልጣን ለመመለስ ጠቅላይ ሚኒስትር አብይ ከተሾሙበት ከጎርጎሮሳውያን 2018 ዓ.ም ተመረተ ጀምሮ እየሞከረ ነው ሲል ይከሳል። ከዚያው አመት ከያዝነው አመት የካቲት ወር እስካለንበት ግንቦት ወር ድረስ ሮይተርስ የዜና ወኪል በትግራይ የተለያዩ አካባቢዎች እንዳነጋገረው በፎቶግራፍ የተደገፈ ማስረጃን ጨምሮ ወጣቶች በግዳጅ ለጦር ሜዳ ይመለመላሉ፣ በርካታ ታጋዮች፣ የእርዳታ ሰራተኞች ታስረዋልም ተብሏል። ምስክርነታቸውን ለሮይተርስ የዜና ወኪል የሰጡ የትግራይ ተወላጆች እንደተናገሩት ጦርነቱ እንደጀመረ በፍላጎት ወደ ጦርነት ከገቡ በኋላ በጦርነት ለመቀጠል ያላቸው ፍላጎት ከጊዜ ወደ ጊዜ እየቀነሰ መምጣቱንና መጋቢት ላይ የተኩስ ማቆም መደረጉን ተናግረዋል። ከትግራይ የውጭ ግንኙነት ቢሮ ሮይተርስ ያነጋገራቸው አቶ ኬኔዲ ገብረ ሕይወት ለሮይተርስ በኢሜይል እንደገለጹት የትግራይ አንዳንድ ባለስልጣናት ወጣቶችን ለማስገደድ ቤት ዘመዶቻቸውን አስረው ነበር። ይህ ድርጊት ግን በጣም ጥቂት ቦታዎች የተከሰተ ነው። ታስረውም የነበሩም ቤት ዘመዶቻቸውም ተለቀዋል። ይህ ድርጊት የፈጸመው ባለስልጣናትም ቅጣታቸውን አግኝተዋል ሲሉ በደብዳቤ ለዜና ምንጩ መጻፋቸው ተዘግቧል። የቀረበው የውትድርና ግዳጅ ምልመላ ክስ ትክክል አይደለም ያሉት አቶ ኬኔዲ ገብረ ሕይወት የሆነ ሆኖ አንዳንድ ስህተቶች ዝቅተኛ በሆኑ ባለስልጣናት ተፈጽሟል። እነዚህ ሁኔታዎች አልፎ አልፎ የሚያጋጥሙ እንጂ በትግራይ ፖሊስ የሚፈጽመው አይደለም ሲሉ ለሮይተርስ በጻፉት ደብዳቤያቸው ገልጸዋል። ሮይተርስም ከፖሊሶችና ከአካባቢው ሌሎች ባለስልጣናት በኢሜይል አስተያየት ለማግኘት ቢጠይቅም ምላሽ አለማግኘቱን አያይዞ ዘግቧል። በሰሜን ኢትዮጵያ ለአንድ ዓመት ከመንፈቅ ያህል በተካሄደው ጦርነት በሺዎች የሚቆጠሩ ሰላማዊ ሰዎች ተገድለዋል፣ በሚሊዮኖች ከቤት ንብረታቸው ተፈናቅለዋል። የሰሜናዊ ኢትዮጵያ ጦርነት ያስከተለው ከፍተኛ የመሰረተ ልማት ውድመት እንዲሁም ምስራቅ አፍሪካ ላይ ያንዣበበው ከፍተኛ ረሃብ ዓለም አቀፉ ማህበረሰብ እምብዛም ትኩረት ያልሰጠው ጉዳይ እንደሆነ ሮይተርስ በዘገባው ገልጿል። በደቡብ ክልል ከአርባ ምንጭ ወደ ኮንሶና ጅንካ በሚወስደው አውራ ጎዳና በተፈጠረው የጸጥታ ችግር ምክንያት ወደ የከተሞችና ወደ መሀል ሀገር መጓጓዝ እንዳልቻሉ አሽከርካሪዎችና መንገደኞች ተናገሩ። ከአርባ ምንጭ ወደ ኮንሶና ጅንካ የሚያደርጉት ጉዞ ከባለፈው ሳምንት መጀመሪያ አንስቶ እንደተስተጓጎለባቸው አክለው ተናግረዋል። የተሽከርካሪዎቹ እንቅስቃሴ ሊደናቀፍ የቻለው አውራ ጎዳናው በሚያልፍባቸው በኮንሶ ዞን በአለሌና በደራሽ ልዩ ወረዳዎች በሚገኙ ሆልቴ፣ ቀረቀርቴ፣ ማዳሪያና ጊዛባ በተባሉ ቀበሌያት የጸጥታ ሁኔታ አስጊ የሆነ በመምጣቱ ነው ተብሏል። ከኦሞ ስኳር ፋብሪካ ምርት በመጫን ወደ አዲስ አበባ ጉዞ መጨመራቸውን የሚናገሩት ጸጋዬ ውለታውና አሽከርካሪ ያሲን አብዱል ቃድር የተባሉ የከባድ ጭነት መኪና አሽከርካሪ መንገዱ በሚያቋርጥባቸው የኮንሶ የአለሌና የደራሼ መስተዳደር አዋሳኝ ስፍራዎች ላይ ተቀስቅሷል በተባለው ግጭት ወይም ወይጦ በተባለች አነስተኛ ከተማ ከቆሙ ሳምንት እንደሆናቸው ተናግረዋል። መንገድ ችግር አለ
ተብለን አርባ ምንጭም ቁመናል። ምራባ ሳይሆን ላይ እየቆመን ይመጣል። ሶስት ቀን አራት ቀን በያገሩ እየቆመን ይመጣል። ተኮንሶ እስከ ወይጦ ባለው ነው ችግር። አሁን እኛ ወይጦ ነው ያለው። አሁን ወይጦ ነው ቆማችሁት? ቆምን፣ ወይጦማ ቆምን። በቃ ለምንድን ነው ቆማችሁት? መስመሩ ችግር ስላለው ነው። ምን አይነት ችግር? ችግር አለው ማለት መኪናው ምናምን እኮ ተመቷል። መንገድ በድንጋይ በጣና ምናምን ተዘጋ። በየመንገዱ ላይ ኬላ ኬላ ፈርቶ ብር ይቀበላል። ጎረምሶች በሙሉ ክላሽ ይዘዋል። ዶች ቨለ በጉዳዩ ላይ የኮንሶ ዞንን የአለሌ ልዩ ወረዳንም ሆነ የደቡብ ክልል ሰላምና ጸጥታ ቢሮ የስራ ኃላፊዎችን ለማነጋገር ሙከራ ቢያደርግም ከኮንሶ ዞን መስተዳደር አመራሮች በስተቀር የተቀሩትን አግኝቶ ምላሻቸውን ማካተት አልቻለም። በኮንሶ ዞን መስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ዲባባ የጸጥታ ስጋቱ የተስተዋለው በኮንሶ ዞን የአስተዳደር ክልል ውስጥ ሳይሆን በጎራባች ልዩ ወረዳዎች በሚገኙ ቀበሌያት ውስጥ በመሆኑ ዝርዝር አስተያየት ለመስጠት እንደሚቸገሩ ተናግረዋል። ያም ሆኖ ወደ አርባ ምንጭና ወደ ጂንካ ይጓዙ የነበሩ በመቶዎች የሚቆጠሩ ተሽከርካሪዎች በኮንሶ ዞን የአስተዳደር ከተማ ካራት ላለፉት ሶስት ቀናት ለመቆም መገደዳቸውን የጠቀሱት አቶ ሰራዊት የአካባቢው ሰላም እስኪረጋጋ በጊዜያዊነት ተከናውኗል ያሉትን ተናግረዋል። እዚህ ካራት ከተማ ላይ ቆሙ ወደ ስኳር ፋብሪካ ቁጥር 1234 ለስኳር ፋብሪካ በኮንሶ አቋርጦ የሚሄድ ሀገር አቋራጭ መንገድ ነው እንግዲህ በዚህ የተስተጓገለው። ስለዚህ በሰራዊቱ አማካኝነት እነኚህ ከባባድ ተሽከርካሪዎች፣ የጭነት መኪናዎች፣ የነዳጅ ቦቴዎች በሰራዊቱ ጀባ ከኮንሶ ካደሩበት ሰላማዊ ቀጠና ወደ እንግዲህ ችግር ወዳለበት አካባቢ እንዲያሻግሯቸውና ወደ ደቡብ ዞን ጂንካ ይዟቸው እንዲሄዱ ነው። የታጠቁ ወጣቶች ከአሽከርካሪዎች ገንዘብ ይቀበላሉ በተባሉ ዙሪያ ዶቼ ቨለ የተጠየቁት የመምሪያው ኃላፊ አውራ ጎዳናው በሚያልፍባቸው የዞን ቀበሌያት ይህ ስለመፈጸሙ መረጃው የለንም፣ ተፈጽሞ ከሆነ የጸጥታ አባሎችን በሚያደርጉት ቅኝት መፍትሄ የሚያገኝ ይሆናል ብለዋል። ቀደም ሲል የሰገን አካባቢ ህዝቦች ዞን በሚል ይጠራ የነበረው የኮንሶ፣ የአማሮ፣ የቡርጂ፣ የደራሼና የአለሌ ወረዳዎችን ያቀፈው ዞን ከሶስት ዓመት በፊት በአዋጅ ከፈረሰ ወዲህ በአስተዳደር መዋቅርና በወሰን ይገባኛል ጥያቄ አካባቢው አሁን ድረስ ሰላም እንደራቀው ይገኛል። በተለይም ከኮንሶ ዞን ከአለሌ ልዩ ወረዳ የሚጎራበተው በደራሼ ልዩ ወረዳ ውስጥ የዞን መዋቅር እንፈልጋለን የሚሉ ኃይሎች ባለፈው ሚያዝያ ወር አጋማሽ የልዩ ወረዳ ዋና አስተዳዳሪን ጨምሮ ሌሎች የካቢኔ አመራሮችና የመንግስት የጸጥታ አባላትን በመግደልና የጦር መሳሪያዎች በመዝረፍ የልዩ ወረዳውን አስተዳደራዊ መዋቅር ካፈረሱ ወዲህ ወትሮም እንደነገሩ የነበረው የአካባቢውን የጸጥታ ችግር አባብሶታል ሲል ወኪላችን ሸዋንግዛ ወጋየው ከሐዋሳ ዘግቧል። አዲስ ተመራጩ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በሙስናና የእርስ በርስ ሽኩቻ የተዳከመችውን ሶማሊያ ለመምራት ቃለ መሐላ ፈጸሙ። ትናንት እሁድ ከእኩለ ሌሊት በኋላ ቃለ መሐላ የፈጸሙት የቀድሞው የሰላም ታጋይ ምሁር ፕሬዚዳንት ሐሰን ሼክ መሐመድ ሶማሊያን በፕሬዝዳንትነት ለመምራት ሲመረጡ ይህ ለሁለተኛ ጊዜ መሆኑ ነው። ከ30 በላይ እጩዎች በቀረቡበት ምርጫ ያሸነፉት የ66 ዓመቱ ሼክ መሐመድ ከጎርጎሮሳውያኑ 2012 እስከ 2017 ዓ.ም ድረስ ሶማሊያን በፕሬዝዳንትነት አገልግለዋል። ፕሬዚዳንት ሐሰን ሼክ መሐመድ ችግር የማያጣት የአፍሪቃ ቀንድ ሀገር ሶማሊያን ከዓለም ጋር ሰላም የሰፈነባት ሰላማዊ ሀገር ለማድረግ ቃል ገብተዋል። ይሁንና አዲስ ተመራጩ ፕሬዚዳንት ሼክ መሐመድ በሶማሊያ ከአልሸባብ ታጣቂዎች ጋር ለረጅም ጊዜ የዘለቀውን ጦርነት ጨምሮ ከሳቸው በፊት ከነበሩት ከመሐመድ አብዱላሂ መሐመድ ፎርማጆ የወረሱትን ብዙ ፈተናዎችን ይጋፈጣሉ። ሼክ መሐመድ በማዕከላዊ መንግስትና በክልል ባለስልጣናት መካከል ለወራቶች በዘለቀው የፖለቲካ ትርምስና የእርስ በርስ ሽኩቻ የደረሰውን ጉዳትም ማስተካከል ይኖርባቸዋል። ፕሬዚዳንት ሐሰን ሼክ መሐመድ በዋና ከተማዋ መቃዴሾ ላይ ቃለ መሐላ ሲፈጽሙ ፎርማጆ በመባል በቅጽል ስማቸው የሚታወቁት የቀድሞ ፕሬዚዳንት በሰላማዊ መንገድ የስልጣን ሽግግር እንዲኖር በማድረጋቸው አወድሰዋቸዋል። የሶማሊያ ምርጫና ውጤቱን ተከትሎ የአፍሪካ ህብረት ኮሚሽን ኃላፊ ሙሳ ፋኪ መሐማትን ጨምሮ ጎረቤት ኢትዮጵያ፣ ኬንያና ጅቡቲ ለሶማሊያ ህዝብና ለአዲስ ተመራጩ ፕሬዚዳንት ሐሰን ሼክ መሐመድ የእንኳን ደስ አሎት መልእክት አስተላልፈዋል። የምስራቅ አፍሪካ ቀጠናዊ ኢጋድ በበኩሉ ድሉ የሶማሊያ ህዝብ በአዲስ ተመራጭ መሪ ላይ ያለውን እምነት በግልጽ የሚያሳይ ነው ሲል ለአዲስ ተመራጩ ፕሬዝዳንት ደስታውን አስተላልፏል። ይህ ዶቼ ቨለ ነው።